ايوب براف امست قطر سمنت اني اغن اغزيابيرن المن نبر نغرينم ود اغزيابير اقرب نبر اني اغن مانن المن نبره غاش انتنان المن يلال اني اغن اغزيابير من النبر المن نبر نغرينم ود اغزيابير اقرب نبر نغرين ود سوتش اقرب نبر يلال نغرينم ود ما انا اقرب نبر ود اغزيابير من ادرغو نبر اقرب نبر يماي مرمرون تالاق نغرنا يماي قطرونم تامرات يادرغال كغوناتش يالون سو يماي مرمرون تالاق نغر بلوت يماي قطرونم تامرات بلوت እግዚአብሔር ያደርጋል ዛሬ ሰኞ ለተገኛችሁ የማይመረመር ታላቅ ነገር የማይቆጠር ታምራት በህይወታችሁ ላይ ይደረጋል አሜን የማይመረመረውን ታላቅ ወደ እግዚአብሔር የቀረበ እግዚአብሔርን የለመነ ሰው ንገሩት ከጎናችሁ ያለው ሰው ወደ እግዚአብሔር የቀረበ በሉት ነገሩን ወደ እግዚአብሔር ያቀረበ የማይመረመር ታላቅ ነገርና በሉት የማይቆጠር ታምራት ይሆንለታል ቹ እኔ ግን ወደ እግዚአብሔር ለምን ነበር ነገሬንም ወደ እግዚአብሔር አቀርብ ነበር የማይመረመረውን ታላቅ ነገርና የማይቆጠረውን ታምራት ያደርጋል በመድር ላይ ዝናብን ይሰጣል በርሻም ላይ ውሃን ይልካል የተዋረዱትን ወደ ላይ ያወጣል አሜን ሐዘንተኞችንም ለደህንነት ከፍ ከፍ ያደርጋቸዋል አሜን ዛሬ ለምን እንደሆነ አላቀም ከተናንተና ጀምሮ የጌታ መንፈስ ሚሞላኝ ባንድ ሐሳብ ነው የተዋረዱትን ወደ ላይ ያወጣል በእግዚአብሔር ፊት ራሳቸውን ያዋረዱትን ዝቅ ዝቅ ያሉትን እግዚአብሔር ከፍ ከፍ ያደርጋል አሜን የማይቆጠር ሚራክል ይሆንላቸዋል አሜን አንካውንታብል የማይቆጠር ታምራትና የማይመረመር አሜን ታላቅ ነገር ይደረጋል የተዋረዱትን ወደ ላይ ያወጣል ሐዘንተኞችን ለደህንነት ከፍ ከፍ ያደርጋል አሜን ከጎናችሁ ያለው ሰው ነካርጉትና እግዚአብሔር ወደ ላይ ያወጣል በሉት እግዚአብሔር ከፍ ከፍ ያደርጋል በሉት አሜን መስኪኑ ተነሳ ከአመድ ላይ አሃ ለአከብርህም ቆመ በአደባባይ ኦ በንጉስ ፈረስ ላይ ተቀምጦ ምስጋናን ያሰማል ባምልኮ ምስኪኑ ተነሳ ካመድ ላይ ለአከብርህ ቆመ በአደባባይ እግዚአብሔር ወደ ላይ ከፍ ያደርጋል አሜን የተዋረዱትን ወደ ላይ ያወጣል ያዘንተኞችን ለደህንነት ከፍ ከፍ ያደርጋቸዋል ዋናው ቁልፍ ሐሳቡ ምንድነው የምትሉኝ እኔ ግን ወደ እግዚአብሔር እለምን ነበር This is the key point ከእግዚአብሔር ደጅ ማይጠፋ ፊቱን ቀንና ለሊት የሚፈልግ በጸሎት የሚተጋ እኔ ግን እግዚአብሔርን እለምን ነበር ነገሬን ወደ እግዚአብሔር አቀርብ ነበር እግዚአብሔር ቋጠሮዬን ይፈታል ያለ ምስኪን እግዚአብሔር ጥያቄን ይመልሳል ያለ አንድ ሰው ዛሬ የማይቆጠረውን ታምራትና የማይመረመረውን ታላቅ ነገር ያያል አሜን እግዚአብሔርን ጠብቄ ዋላፈርኩኝም ምርኮዬ ተወስዶ በዚያው አልቀረ በጊዜው ኢየሱስ መልሶልኛ ስሙይ ባርኪንገ ሳሰኝቶኛ
እግዚአብሔርን ለምኜ ምርኮዬ ተወስዶ በዚያው አልቀረ በጊዜው ኢየሱስ መልሶልኛል ስሙ ይባረክ ይንገሳስ እኔ ግን እግዚአብሔርን እለምን ነበር ነገሬንም በሽታዬንም የልጆቼንም ጉዳይ ጥያቄንም እንቆቅልሽንም ወደ እግዚአብሔር አቀርብ ነበር ባይ ዘ ዌይ ለእግዚአብሔር አደራ የሰጣችሁት ነገር አይበለም በእግዚአብሔር ተማምናችሁ የጣላችሁት እንጀራችሁ ውሃ ይበላውም መጽሐፍ ቅዱስ እንደዚህ ይላል እንጀራህን በውሃ ላይ ምን በለው ጣለው ከስንት ቀን በኋላ ታገኛለ ከሶስት ቀን በኋላ እንጀራ ውሃ ላይ ውሃ እኮ ከደቂቃ በኋላ ታገኙ ሞለጭ አርጎ ነው ይዞልም ሄደው ግን እንጀ በእምነት ምን በለው ጣለው እግዚአብሔር መስከረኝ ነው በእምነት ትጥዩዋለሽ ታገኛለሽ አሜን በእምነት ትጥለዋለ ታገኛለ አሜን እግዚአብሔርን ለምኜ ምርኮዬ ተወስዶ በዚያው አልቀረም በጊዜ መልሶልኛል ስሙዬ ባይኔ በብረቱ አይቻለባ ትልቅነትን አይቻለባ የማይሆነው ሲሆን ያለቀው ሲቀጥል እኔማ አመልክሃለሁ ያድናል በልስቴ ቆልፎ እግዚ እኔ ወደ እግዚአብሔር ልመናይን አሰማው አቀረብኩ እንደገና ደሞ ነገሬን ወደ እሱ አመጣው ስለዚህ የማይመረመረውን ታላቅ ነገር የማይቆጠረውን ደግሞ ታምራት አሜን አሜን ነገራችሁን ወደ እግዚአብሔር አቅርቡ እንጂ እግዚአብሔር ለምኑት እንጂ እግዚአብሔር ላውሬ አሳልፎ አይሰጣችሁ አሜን ለበላተኛ አክፉን ለከፈተ ሊበላን ለቋመጠ ምን ይላል ቁጥር 12 እጃቸውም ምክራቸውን እንዳይፈጽም የተንኮለኞችን ሐሳብ ከንቱ ያደርጋል እጃቸው ምናቸውን እንዳይፈጽም ምክራቸውን እንዳይፈጽም የተንኮለኞችን ሐሳብ እግዚአብሔር ከንቱ ያደርጋል አሜን ጠላት የመከረው ምክር ሊኖር ይችላል አንተ ዝም ብለህ ጥያቄን ወደ እግዚአብሔር አቅርብ አሜን እነሱ ይማከሩ ያቀናብሩ ስራቸው ነው መድገም ስራቸው ነው መሟረት ስራቸው ነው እነሱ የፈለጉትን ያርጉ አንቺ ወደ እግዚአብሔር ጥያቄሽን አቅርቢ እኔ ግን እግዚአብሔርን እለምን ነበር አለ ነገሬንም ወደ እግዚአብሔር ምን አደርግ ነበር አቀርብ ነበር ምክራቸው እጃቸው ምክራቸውን እንዳይፈጽም እግዚአብሔር የተንኮለኞችን ሐሳብ ታ አሜን ታ አሜን እሺ ይገለብጣው አልበሉ ይገለብጣው ተማክረው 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 ባንቺ ላይ ሲጨርሱ ይፈርሳል ምክንያቱም ደስ የሚለኝ ቃል ይሄ ነው በእስራኤል ላይ ሟርት አይሰራም በያዕቆብ ቤት ላይ ድግምት አይሆንም ከዛ ምን በእስራኤል ላይ የተሰራ መሳሪያ ምን ማለት መሰላችሁ እኔ በጣም ከዚህ ቃል ውስጥ የወሰድኩት ምንድነው መሳሪያ አይሰራብኝም ማለት አይደለም የተሰራ መሳሪያ ነው አይደል የሚለው ሰይጣን ለሊቱ ሙሉ ሲደክም ያድራል የጧት ጸሎት የማለዳሽ አለ አይደል በርከክ ስትይ የጠላትም
እጃቸው ምክራቸውን እንዳትፈጽም እግዚአብሔር የተንኮለኞችን ሐሳብ ይበተናል። አሜን። ባንቺ ላይ የተሰበሰቡ በሙሉ ይበተናሉ። አሜን። ባንተ ላይ የተሰበሰቡ በሙሉ ይበተናሉ። አሜን። በእስራኤል ላይ የተሰራ መሳሪያ ምን አይልም? ጠላት ሰርቶ አቀነባብሮ ኢላማ ውስጥ አስገብቶ አንቺ ሊመታሽ ቃላ እንትኑ ሲስበው አይሰራም። አሜን። ከንቱ ሆኗል። አሜን። ወይ ደግሞ የተወረወረው ዞሮ ይመለስና መሳሪያውን ያፈርሳል። አሜን። ይማከሩ ችግር የለም። መሳሪያም ይስሩ ባንቺ ላይ ችግር የለም። በሽታንም ያጥምዱ ችግር የለም። አሜን። ሟርትንም በፊት ይዘርጉ ችግር የለም። አሜን። ወጥመድ ምን አለ? እኛ ምን አለን? አሜን። ወጥመድ ተሰበረ፣ እኛ ማመለጠን። አሜን። አቂጦፌል የሚባል ሰው ታውቃላችሁ? አቂጦፌል ማለት ዳዊት ቤት የነበረ ሰራተኛ ነው። ታቁታላችሁ? እና አቂጦፌል የተባለው ሎየር እንበለው ወይም ደግሞ አማካሪ ሰው ካውንስለር እንደዛ አይነት ሰው ነው። እሱ ተናገረ ማለት እሱ አድቫይዝ አረገሽ ማለት እሱ መንገዱ ነገረሽ ማለት ምንም ሚስ አታረጊም። አሸናፊ ነሽ ሁሌ። አደገኛ ጠበቃ ነው ወይም አደገኛ የካውንስለር ነው። አንድ ቀን ምን አደረገ መሰላችሁ? የተቀባውን የእግዚአብሔርን ሰው ዳዊትን በልጁ አቤሴሎም በኩል አድርጎ ሙሽራ ወደ ቤቷ እንደምትገባ እስራኤልን ሁሉ ጠቅልዬ ቤት አስገባለሁ ብሎ መከረው። ማንን? አቤሴሎምን መከረው። ዳዊትን እንዴት አድርጎ መግደል እንደሚችል ልጁ አባቱን እንዴት መግደል እንደሚችል መከረው። በትክክል አቂጦፌል የመከረው ምክር አቤሴሎም በዛሽ ደቂቃ ቢያደርግ ኖሮ ይሞት ነበር። ዳዊት ምን ብሎ ጸለየ? እግዚአብሔር ሆይ የአቂጦፌልን ምክር ከንቱ አድርገዋል። አቂጦፌል የሚመክረው ምክር ዳዊት እንደሚያስገድለው ያውቃል። አሁን ዳዊት በዚህ ሰዓት የት እንደሚቀመጥ ሁሉ አቂጦፌል ያውቃል። በጣም ኃይለኛ ጠቢብ ሰው ነው። ስለዚህ እንዲህ ብታረግበት አሁን በዚህ ለሊት ብትሄድ ተርቦ ነው ህዝቡ የምታገኘው። ወታደሮቹ የዳዊት ወታደሮች ተርበው ነው ጫካ ውስጥ ተኝተው ነው የምታገኛቸው። መግደል ትችላለህ ነበር ያለው አይደል? እግዚአብሔር ግን የዳዊትን ጋሻ ጃግሬ የነበረው ማን ነው? ኩሲን እግዚአብሔር ተጠቀመና የአቂጦፌል ምክር ፌል እንዲያረግ አረገ። የሚገርም ነገር ልንገራችሁ። አቂጦፌል ምክሩ እንዳልጸናች ባወቀ ጊዜ ምን ሆነ ይላል? ራሱን ገደለ ይላል። ሰውየው ሚስ አርጎ አቅም በህይወቱ በፍጹም ሚስ አርጎ አቅም። አንተ ልግደል ካለ በቃ መግደል በጣም መቶ ይችላል። ያ ቃል ይሄን ያን ቀን ግን እግዚአብሔር ዳዊት ነገሩን ወደ እግዚአብሔር ሲያቀርብ ወደ እግዚአብሔር ሲጸልይ እግዚአብሔር የማይመረመረውን ታላቅ ነገርና የማይቆጠረውን ታምራት አደረገ። አሜን። የእጃቸው ምክራቸውን እንዳትፈጽም እግዚአብሔር የተንኮለኞችን ሐሳብ እሺ። እኔ ግን በሉ ነገሬን ወደ እግዚአብሔር አቀርባለሁ። እኔ ግን ጸሎቴን ወደ እግዚአብሔር አቀርባለሁ። የማይመረመረውን ታላቅ ነገርና የማይቆጠረውን ታምራት እግዚአብሔር ያደርጋል። እግዚአብሔር በሉ የምክራቸውን በእጃቸው እንዳይፈጽሙ። እግዚአብሔር የተንኮለኞችን ሐሳብ ከህይወቴ ላይ ያፈርሳል በል። እየፈረሰ ነው የኖርሽው። ከጎን ያለው ሰው እየፈረሰልን የኖርከው ብለው ሁሌ በቃ ጠላት የሚለምነው እንድንገኝለት ነው። ደግሞ አንገኝም ለዘላለም። እጁ አንገባም። እሺ እጁ አንገባም በሉ። እኔ ግን እግዚአብሔርን እለምን ነበር፣ ነገሬም ወደ እግዚአብሔር አቀርብ ነበር። የማይመረመረውን ታላቅ ነገርና የማይቆጠረውን ታምራት ያደርጋል። በምድር ላይ ዝናብን ይሰጣል፣ በርሻም ላይ ውሃን ይልካል።
የተዋረዱትን ወደ ላይ ያወጣል የተዋረዱትንም ወደ ላይ ያወጣል ሀዘንተኞችንም ለደህንነት ከፍ ከፍ ያደርጋቸዋል እጃቸው ምክራቸውን እንዳይፈጽም የተንኮለኞችን ሐሳብ ከንቱ ያደርጋል ያድናል አሜን ወደ እግዚአብሔር ጸልዩ ዲያብሎስን ተቃውሙት ከናንተ ይሸሻል ወደ እግዚአብሔር ቀረቡ እርሱ ምን ይላል ወደ እናንተ ምን ይላል እግዚአብሔር ይቅረብ አቤት እግዚአብሔር ይቅረብ በሉት ከጎናቸው ያለውን ሰው እግዚአብሔር ይቅረብ እግዚአብሔር ይቀርበው ሰው እንዴት የታደለ ነው አሜን ጌታ ይቅረባችሁ አሜን አሜን እግዚአብሔር ከኛ ጋር ከሆነ if god is with us who can be against us ማን ሊቃወመን ይችላል no one አሜን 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 ከእግዚአብሔር ጋር የሚጣሉ ምን ይላሉ ነው የሚለው እግዚአብሔር ምስክሬ ነው ከእግዚአብሔር ጋር የሚጣሉ ምን ይላሉ አለቱ የሚወድቅበት ደግሞ ይላል ይፈጫል ይላል ምንድነው መፈጨት ማለት አው ምን አይነት ነው እግዚአብሔር ፈጨው ማለት ምን ምንድነው የሚሆነው ከአለቱ ጋር የተጋጨና አለቱ ይወድቀበት አለቱ ካለቱ ጋር የሚጋጭ ይቀጠቀጣል ነው የሚለው አለቱ የሚወድቅበት ደግሞ አለ ይፈጫል ጣላት ሽኮ ነው ኢየሱስ ያድናል አሜን ኢየሱስ ያድናል አሜን እኔ ግን ወደ እግዚአብሔር እጸልይ ነበር ነገሬንም ወደ እግዚአብሔር አቀርብ ነበር እግዚአብሔርም የማይመረመረውን ታላቅ ነገርና የማይቆጠረውን ታምራት ያደርጋል አሜን ምክራቸውን በእጃቸው እንዳይፈጽሙ እግዚአብሔር የተንኮለኞችን ሐሳብ ከንቱ ያደርጋል እግዚአብሔር ችግረኞችን ከመሬት ወደ ላይ ከፍ ያደርጋል አሜን ሐዘንተኞችን እግዚአብሔር አምላክ ከፍ ከፍ ያደርጋል አሜን